ሀገራችን ኢትዮጵያ ካለፉት 2 አመታት ተኩል ወዲህ በለውጥ ሂደት ውስጥ ትገኛለች። ሆኖም በወቅቱ ለውጡን ያልተቀበለውና አገር በማተራመስ ተመልሶ ወደ ስልጣን ለመምጣት የቋመጠው የህወሓት ጁንታ ከአገር የዘረፈውን በርካታ መዋለ ንዋይ ያፈሰሰ ቀን ከሌት ተግተው የሚሰሩ የሳይበር ወታደሮችን አሰማርቶ በሐሰትና በፈጠራ ወሬ ህዝቦችን እርስ በርስ ለማጋጨት ከፍተኛ ጥረት ሲያደርግ ቆይቷል። ጁንታው የማህበራዊ ትስስር ገጾችን ተጠቅሞ ሐሰተኛ መረጃዎችን በማሰራጨት ግጭት እንዲቀሰቀስ፣ አለመረጋጋት እንዲኖርና በዜጎች መካከል እርስ በርስ አለመተማመን እንዲፈጠር የማድረግ እንቅስቃሴ ሲሰራ ቆይቷል። የኢንፎርሜሽን መረብ ደህንነት ኤጀንሲ እንደገለጸው ጁንታው በቀን እስከ 25000 ሐሰተኛ መረጃዎችን በተለያዩ የትዊተር ገጾች ሲያሰራጭ የነበረ መሆኑ ለዚህ አንዱ ማሳያ ነው። ለዚህም ተግባሩ በአገር ውስጥና በውጭ አገራት ያሉ የተለያዩ ጽንፈኛ ግለሰቦችንና ቡድኖችን በከፍተኛ ክፍያ አሰማርቶ አገር እንዳይረጋጋ ለማድረግ ሲንቀሳቀስ እንደቆየ ከኢዚያ ጋር ቆይታ ያደረጉት የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ይገልጻሉ። አሁን ሀገር እንዳይረጋጋ የማድረግ ስራ ነበር ማለት ነው ሲሰራ የነበረው ባለፈው 2 አመት። ለምን ቢባል ለሁለት መንገድ፣ አንድ ካለው ከያዘው እየጠባ ካለው ከጥንጦ ላይ ነው የተነቀለ አንደኛ እሱ ነው። ሁለተኛ ሀገር ሰላም ከሆነ ያም ቡድን ሀገር ወዳድ ወይም ደግሞ እነት ሰላማዊ ቡድን ሆኖ ሰላምን ለማምጣትና የመጣውም ሰላም እንዲቀጥል ማድረግ አልቻለም። ምክንያቱም ያልቻለበት ምክንያት ምንድነው? ሀገር ሰላም ከሆነች፣ ንግድ ሰላም ከሆነ፣ ኢኮኖሚ ሰላም ከሆነ፣ ፖለቲካ ሰላም ከሆነ፣ የማህበራዊ መስተጋብሮች ሰላም ከሆኑ የተሰሩ የተደበቁ ወንጀሎች ሊወጡ ነው ማለት ነው። ስለዚህ ያለው አማራጭ ምንድነው? ሐሰተኛ መረጃዎችን በማሰራጨት የህዝቡን አቴንሽን በመቀየር ለመንግስት የተለያዩ የቤት ስራዎችን በመስጠት ሀገር እንዳትረጋጋና ያ ሲሰራ የነበረው ወንጀል የፖለቲካ፣ የኢኮኖሚ፣ የማህበራዊ እንግዲህ በጣም ብዙ ነገሮችን ማንሳት እንችላለን። ይሄ ቡድን ቤተ እምነቶች ውስጥ ሁሉ ገብቷል። ቤተ ክርስቲያን ውስጥ፣ መስጊዶች ውስጥ፣ ስለ ንግድ ብንነጋገር ንግድ ውስጥ እንዴት አድርጎ ሲሰራ እንደነበረ፣ ስለ ግብር እንዴት አድርጎ ሲሰራ እንደነበረ፣ የፖለቲካ ምህዳሩ እንዴት አድርጎ እንዲጠብ ሲያደርግ እንደነበረ እና በአጠቃላይ ብቻ በፖለቲካውም በማህበራዊም በኢኮኖሚ መስተጋብር ውስጥ በጣም በርካታ ወንጀሎች አሁንም ገና ወደፊት ሊወጡ የሚችሉ ያልወጡ የተገለጡትና የወጡት እንኳን የሚያንገሸግሹ ወንጀሎች ሲፈጸሙ ቆይተዋል ማለት ነው። ስለዚህ ያለው አማራጭ ምንድነው? እነዚህ የሳይበር ጦረኞችን በማደራጀት የሰውን ማዋከብ፣ መንግስትን የቤት ስራ መስጠት እና በቃ ሰዎች እንዳይተማመኑ ለማድረግ እሱ የተሻለ ነበር እንዲባል ለማድረግ በሱ ጊዜ ይሻል ነበር እንዲባል ለማድረግ በጣም በርካታ ስራዎችን ሲሰራ ቆይቷል ማለት ነው። ስለዚህ ላለፉት 2 አመታት እንግዲህ 3 አመት ሊሞላው ነው አሁን። በእነዚህ ጊዜያቶች ውስጥ ተከፋይ የዲጂታል ሰራዊቶች ነበሩት ማለት ነው። ዲጂታል ወያኔም ብለው ሌላም ስም ሊሰጣቸው ይችላል፣ ግን ተከፋዮች ነበሩት ማለት ነው። በእነሱ አማካኝነት አጀንዳ እየቀረጸ አጀንዳ እያሰራጨ ህዝብን ግራ ሲያጋባ የቆየበት ጊዜ ነበር ማለት ነው። የህወሓት የጥፋት ቡድን የዲጂታል ስነ ምህዳሩን የአገር ሉዓላዊነትና አንድነትን አደጋ ላይ የሚጥሉ ሐሰተኛ መረጃዎችን ለማሰራጨት ሲጠቀምበት ቆይቷል። እንግዲህ በዋናነት ሲያራምን የነበረው እነዚህን የማህበራዊ ሚዲያ ትስስር ገጾችን በመጠቀም በአጠቃላይ የሳይበር ስነ ምህዳሩን በመጠቀም ሲያራምድ የነበረው የበሬ ወለደ ትርክት ነበር። በሬ ወለደ ስለ አማራ፣ በሬ ወለደ ስለ ኦሮሞ፣ በሬ ወለደ ስለ አብይ፣ በሬ ወለደ ስለ ኖቤል ሽልማት፣ በሬ ወለደ ስለ ፌዴራሊዝም፣ በሬ ወለደ ስለ አህዳዊነት፣ እነዚህን ነገሮች በተለየ መልኩ እንደውም በተቃራኒው ጭምር ሲያስተጋባቸው ነበር የኖረው ማለት ነው። እና በሀገር አንድነት ላይ አዎ ትልቅ የሀገር አንድነትን ቀድሞም የነበረው ዘር የሀገር አንድነት የብሔር ብሔረሰቦች እኩልነት እና የመከፋፈል አባዜው ቀድሞ ለ27 ለ28 ዓመታት ሲዘራ የነበረው ዘር እንዲበቅልና ፍሬ እንዲያፈራ ከዛም ሀገሪቱ እንድትበተን ለማድረግ የተጠቀመበት አንዱ ዘዴ
ይሄን የዲጂታል ስነመዳሩን በመጠቀም ነው ማለት ነው። የጁንታው ጽንፈኛ የሆኑ ደጋፊዎችና ቀደም ብሎ የጥቅም ትስስር የነበራቸው የውጭ ዜጎች በማህበራዊ ትስስር ገጾች ሐሰተኛ መረጃዎችን በማሰራጨት በከፍተኛ ዘመቻ ተጠምደው ሰንብተዋል። የመንግስት ወታደሮች በትግራይ ክልል ንጹሃንን እየገደሉ ነው ከሚለው የፈጠራ ወሬ አንስቶ ዓለም አቀፉ ማህበረሰብ መንግስት እየወሰደ ባለው የህግ ማስከበር እንቅስቃሴ ላይ የተሳሳተ ግንዛቤ እንዲኖረው ለማድረግ ጥረት ሲያደርጉ ቆይተዋል። የተለያዩ ጽንፈኛ ግለሰቦች ስብስብ የሆነውና ጁንታው ያደራጀው ዲጂታል ወያኔ የተባለው ቡድን የጥፋት ኃይሉ በማህበራዊ ትስስር ገጾች የሚያካሄደውን ዘመቻ የሚያስተባብር ቡድን ነው። ይህ ቡድን በዳንኤል ብርሃኔና በአለም ገብረዋድ እየተመራ የሐሰትና ግጭት ቀስቃሽ መረጃዎችን በማሰራጨት የኦሮሞና የአማራ ዘቦችን የማጋጨት ተልኮውን ለመወጣት እየሰራ ይገኛል። እነዚህ የጁንታው ቡድን አባላት ዲጂታል ወያኔ ወይም ደግሞ ተከፋይ የሳይበር ጦረኞች ድም እንደገለጽኩት ኦሮሞ ሳይሆኑ ኦሮሞ መስለው ሃሽባክ አካውንቶችን ፌክ አካውንቶችን በመክፈት ኦሮሞ አማራ ላይ እንዲነሳ አማራ ኦሮሞ ላይ እንዲነሳ ትግሬ አማራ ላይ አማራ ትግሬ ላይ ወላይታ ሲዳማ ሲዳማ ወላይታ ላይ እንደዚህ ያሉ ነው እርስ በርስ ለማጋጨት ህዝቡን ለማነሳሳት ሲሞክሩ የነበረው ማለት አንዱ አንዱን እንዲገድል መንበሪያ ተሰጥቶታል። አንዱ አንዱን እንዲገድል ሁኔታዎች ተመቻችተውለታል። አንዱ አንዱን እንዲገድል ተከፍሎታል ማለት ነው። ስለዚህ እነዚህን ስራዎች ሲሰሩ የነበሩትና ሲያቀናጁ የነበሩት እነዚህ ሆኑ የማህበራዊ ሚዲያ ተሰብስበው ጽፎችን የሚዲያ ተቋማቶቻቸውን እነሱ ጭምር ፋይናንስ የሚያደርጓቸውን የሚዲያ ተቋማቶቻቸውን ተጠቅመው ነበር ማለት ነው። መንግስት የወሰደውን ህግ የማስከበር እርምጃ ተከትሎ የጁንታው ጽንፈኛ የሆኑ ደጋፊዎችና ቀደም ብሎ የጥቅም ትስስር የነበራቸው የውጭ ዜጎች በማህበራዊ ትስስር ገጾቻቸው ሐሰተኛ መረጃዎችን በማሰራጨት በከፍተኛ ዘመቻ ተጠምደው ሰንብተዋል። ጦርነቱ በየትኞቹ አካላት እየተካሄደ እንዳለ የዓለም አቀፉ ማህበረሰብ በተለየ መንገድ እንዲረዳ የተለየ የተዛባ ድምዳሜ ላይ እንዲደርስ ለማድረግ የሰሯቸው ስራዎች በአጠቃላይ ግን ያልመቱትን መተናል፣ ያልያዙትን ይዘናል፣ ያላዩትን አይተናል በማለት በጣም በርካታ የሐሰተኛ መረጃዎችን በማህበራዊ ትስስር ገጾችም እንደገና ደግሞ በዋናም ሚዲያዎቻቸው ጭምር ሲያሰራጩብን ነበር ማለት ነው። ጁንታው ከሀገር የዘረፈውን ሀብት ተጠቅሞ ከፍተኛ የውጭ ምንዛሪ በመመደብ የውጭ ሀገር ጋዜጠኞችንና ተሰሚነት ያላቸው ፖለቲካዊ ተንታኞችን በመቅጠር የሐሰት መረጃዎችን የማሰራጨትና ዓለም አቀፉ ህብረተሰብ በኢትዮጵያ ላይ የተዛባ ስዕል እንዲይዝ ጥረት ሲያደርግ ቆይቷል። ይህንን ለማድረግ እነሱ ትልቅ ሪሶርስ አላቸው። እነሱ ዶላሩ በእነሱ እጅ ነው ያለው። ከኢትዮጵያ ህዝብና መንግስት የተዘረፈ በጣም በርካታ ዶላር አላቸው ማለት እነዚህ ሰዎች ጥቂት ናቸው፣ ግን የሀገሪቱን ትልቅ ሀብት ይዘው እንቀሳቀሳሉ። በውጭ ሀገር ገንዘብ አላቸው፣ በሀገር ውስጥ ገንዘብ አላቸው። ለማንም የጥፋት ተልእኮ ይዞ ለሚሄድ አካል መክፈል ይችላሉ። ሀገር ውስጥ አደራጅተው በፈለጉበት አቅጣጫ ማሰማራት ይችላሉ። የተማረ ያልተማረ ሁሉንም እንደየሁኔታው በገንዘብ መያዝ ይችላሉ። ስለዚህ ቀድሞ የነበራቸውን ቦታ በኢትዮጵያ ውስጥ ተሰጥቷቸው የነበረውን ያንን የማስተዳደር እድል ተጠቅመው የዘረፉትን ሀብትና ተጽዕኖ ፈጣሪነታቸውን ይዘው በሀገርም ውስጥ በውጭም ሀገር ጭምር ሐሰተኛ መረጃዎች፣ ምክንያቱም አንድ ጊዜ በስልጣን ላይ የነበረ አንድ ጊዜ ካንተ ጋራ ሲግባባ ኮሚኒኬት ሲያደርግ የነበረ አብሮ ስራ የነበረ አካል በአንድ ጊዜ ተገልብጦ ውሸት ይነግረኛል ብለ ስለማታስብ ያንን ቀድሞ የነበራቸውን ትስስር በመጠቀም ትልልቆቹ ሰዎች ምሁራን ጭምር የሚባሉት ያው በቅርቡ የተለያዩ መረጃዎች እየወጡ እያየንም ስለሆነ መባል የሌለባቸውን ነገሮች እያሉ ሐሰተኛ መረጃዎችን ጭምር በቀን በብዙ ሺህ የሚቆጠሩ መረጃዎች በማህበራዊ ሚዲያ ትስስር ገጾች በትዊተር፣ በፌስቡክ፣ በሜሴንጀር፣ በኢንስታግራም፣ በቴሌግራም በነዚህ ሁሉ ሲሰራጩ ይውሉ ያድሩ ነበር ማለት ነው። ሄርማን ኮን፣ ማቲው ብራይደን፣ ዊሊያም ዴቪሰን፣ ማርቲን ፕሎት፣ ጄቲል ትሮንቮልና ራሺድ አብዲ የተባሉት የፖለቲካ ተንታኝና ተመራማሪዎች በሚቀርብላቸው ረብጣ ዶላር ሙያዊ ስነ ምግባራቸውን አሽቀንጥረው በመጣል የጁንታውን ሐሰተኛ መረጃዎች ለዓለም አቀፉ ማህበረሰብ እያሰራጩ የሚገኙ ግለሰቦች ናቸው።
እንደ ዶክተር ሹመቴ ገለጻ ህዋት በስልጣን በነበረ ጊዜ የነበረውን ተስስር ተጠቅሞ የውጭ ዜጎችን በጥቅም በመግዛት ለኩ ያላማው ተጠቅሞባቸዋል። ሆኖም እንደ ቢቢሲ ያሉ ሚዲያዎችና ሌሎች ዓለም አቀፍ ድርጅቶች ጉዳዩን በጊዜ ተረርተው ይቅርታ ጠይቀዋል። ቀድሞ የነበረ ተስስር አለ። ቀድሞ የነበረ ኮሙኒኬሽን አለ። ቀድሞ በተለያየ መንገድ ግንኙነት ስታደርግ ነበር። ሀገርን ወክለው በጣም በርካታ ግንኙነቶችን ኢትዮጵያን ወክለው ሲያደርጉ የነበሩ ሰዎች አሉ። በእነርሱ መካከል ብዙ ናቸው። እንደገናም ደግሞ ከዛም በኋላ ትግራይን ወክለው የትግራይ ብሔራዊ ክልላዊ መንግስት እንዳንድ የኢትዮጵያ አካል የራሱ የሆኑ ግንኙነቶች አሉት። የራሱ የሆኑ አጠቃላይ የኮሙኒኬሽን መስተጋብር ነበረው ማለት ነው። ስለዚህ ቀድሞ የነበረን ትስስር በመጠቀም ሲደረግ የነበረ ያንን መስመር ያንን ቀድሞ የተከፈተውን ቻናል ለሐሰተኛ መረጃ ማስተራጫነት ተጠቅሞበታል ማለት ነው። ሁለተኛው ግን ቅድም እንዳልኩት ገንዘብ ካለ ማትገዛው ሚዲያ ተቋም የለም፣ ገንዘብ ካለ ማትገዛው ሰው የለም። እነሱ ደግሞ በውጭ ሀገር በሀገርም ውስጥ በውጭ ሀገርም ሰዎችን ማማለል፣ መግዛት፣ ማሸፈት ችለውበታል ማለት ነው። ስለዚህ እንግዲህ ትልቁን የዓለማችንን ሚዲያ ቢቢሲን ጭምር የሐሰት መረጃ እንዲያሰራጭ የማድረግ ደረጃ ላይ ሁሉ ደርሰው ነበር ማለት ነው። ቢቢሲ በግልጽ ይቅርታ እስከሚጠይቅ ድረስ ኢትዮጵያ ላይ ያሰራጨው ዘገባ ትክክል አይደለም፣ ትክክለኛ መረጃ አይደለም ብለው እስከሚሉ ድረስ ማለት ነው። ከዛ በፊትም እንዲሁ የሂዩማን ራይትስ ዎችም እንደዚሁ ኢትዮጵያ ላይ ያወጣው ዘገባ ይቅርታ ጠይቋል፣ ትክክለኛ አይደለም። እነሱ ይሄ አሁን የጥፋት ቡድኑና ሌሎች ከነርሱ ጋር ይሰሩ የነበሩ የነሱ ጀሌዎች ባቀበሉት የተሳሳተ መረጃ ነው የሂዩማን ራይትስ ዎች ራሱ በቃ ተሳስቻለሁ፣ ማውጣት የማይገባኝ ነገር አውጥቻለሁ፣ ኢትዮጵያ ላይ የተዘገበው ነገር ትክክል አይደለም ብሎ እነሱ ጭምር ይቅርታ ሲጠይቁ ነው። ጄትል ትሮምቮል በአፍሪካ ጉዳይ ላይ የሚሰራ ኖርዌያዊ ተመራማሪ ሲሆን ህዋት ህገወጥ ምርጫ ባካሄደበት ወቅት በመቀሌ ዩኒቨርሲቲ የተመራማሪ ቪዛ በኦንላይን ከወሰደ በኋላ ትግራይ ድረስ በመሄድ ራሱን ዓለም አቀፍ ታዛቢ አስመስሎ ሲንቀሳቀስ የነበረ ግለሰብ ነው። ዶክተር ሹመቴ እንደሚሉት በኢትዮጵያ ካለው ወቅታዊ ሁኔታ ጋር በተያያዘ በተለይም በትዊተር ገጹ ላይ ከሚጽፋቸው ጽሑፎች በተጨማሪ የኢትዮጵያን መበታተን ከሚፈልጉ አገራት ጋር በዌቢናር ውይይት እስከ ማካሄድ የደረሰ ግለሰብ ነው። ይህን በአጠቃላይ ስትመለከት ምንድን ነው የገዟቸው የሚዲያ ተቋማት ነበሩ። የገዟቸው ደግሞ ተጽዕኖ ፈጣሪ ሊባሉ የሚችሉ ዩኒቨርሲቲ አካባቢ ያሉ ምሁራን በተለያየ አጋጣሚ ቅድም እንዳልኩ በነበራቸው ትስስር ዩኒቨርሲቲውም የመቀሌ ዩኒቨርሲቲና ሌሎች ዩኒቨርሲቲዎች በነበራቸው የተለያዩ የምሁራን ትስስር በመማር ማስተማር በምርምር ጭምር የተገኙ ትስስሮችን በመጠቀም ማለት ነው። አንዱ የምርጫ ታዛቢ ነኝ ብሎ ጭምር የመጣው ሰው እና እስከዛሬም ጭምር ድረስ እስከ ሌሎች እኛ ጠላቶቻችን ናቸው ከሚሉን ሀገሮች ሁሉ ጭምር ጋራ በዌብናር ጭምር ኮንፈረንስ እያካሄደ የትግራይ ሕዝብ ላይ የተከፈተ ጦርነት ነው፣ የኢትዮጵያ መንግስት የራሱን የበላይነት እና የአንድን የፖለቲካ ፓርቲ የበላይነት ለማረጋገጥ የሚደረግ ጦርነት ነው እያለ አንድ የውጭ ሀገር ዜጋ ከዛ ዩኒቨርሲቲ ጋር በነበረው ቁርኝት እስከዛሬም ድረስ ጭምር የሀሰት ፕሮፓጋንዳ ኢትዮጵያ ላይ እየነዛ ይገኛል ማለት ነው። ስለዚህ በአጠቃላይ ይህንን ስንመለከት ታዋቂ ግለሰቦችን በመያዝ እና በመግዛት ትልልቅ ሚዲያዎችን በመያዝ እና በመግዛት ተጽዕኖ ይፈጥራሉ የሚባሉ ተቋማትን በመያዝ እና በመግዛት ጭምር እነዚህን በማህበራዊ ትስስር ገጾች እና በሌሎችም በሚችሉባቸው መንገዶች ሁሉ ሀሰተኛ መረጃዎችን እያሰራጩ እና እንዲዘዋወሩ እያደረጉ ቀድሞም የነበረውን ትግራይ ክልል ላይ እነዚህ የጥፋት ቡድን ይሰሩ የነበሩትን ስራ እንደገናም ደግሞ አሁን ደግሞ በቅርቡ የተከሰተውን ከጦርነቱ ጋር የተያያዘው ነገር የተለየ መልክ እንዲይዝና እነሱ ትክክል ናቸው እንዲባሉ የሚያስችላቸውን አቋም ለመያዝ እነዚህን በርካታ ስራዎች ሲሰሩ ቆይተው ነበር ማለት ነው። ዞሮ ዞሮ ግን እውነትና ንጋት ያው እያደር እየጠራ ስለሚሄድ አሁን ዓለም አቀፍ ማህበረሰቡም ሌሎች ትልልቅ ተቋማቶችም ጭምር እውነት የት ጋር እንዳለ እየተረዱት ስለመጡ በዚህም አቅጣጫ አልተሳካላቸውም ማለት ነው። የጁንታው የሳይበር ወታደሮች በሁሉም ቦታ የሚገኙ በመሆናቸው ልንዘናጋ አይገባም፣ ጥንቃቄ ማድረግም ይገባናል በማለት ዶክተር ሹመቴ ያሳስባሉ። እነዚህ
ሳይበር ተዋጊዎች እና ተገዢዎች ተከፋዮች ትግራይ ክልል ውስጥ ብቻ አይደለም ያሉት። አዲስ አበባም አማራም ኦሮሚያም ጋምቤላም የትም ሊኖሩ ይችላሉ። ምክንያቱም ሳይበር ድንበር ስለሌለ የትም ቦታ ሆነህ የማንንም ሐሳብ እና እኩይ ተግባር ስራ ለቅስቀሳ ለተሰራበትና ለታራምድበት ትችላለህ ማለት ነው። ስለዚህ እነዚህ ሰዎች በውጭ ሀገራትም ጭምር አሉ፣ በሀገር ውስጥም አሉ። እና እኛ ይሄ እኩይ ስራ እየሰራ ያለ የጁንታ ቡድን ላንዴና ለመጨረሻ ጊዜ ከስሞ እውነተኛ የሆኑ አክቲቪስቶች፣ እውነተኛ የሆኑ ብሎገርስ፣ እውነተኛ የሆኑ ሰዎች፣ እውነተኛ የተረዱ ሰዎች እስከሚመጡ ድረስ ጊዜ ይፈጃል፣ ጊዜ ሊጠይቅ ይችላል። ስለዚህ ቆሟል፣ ሙሉ ለሙሉ አሁን ከስሟል ልንል አንችልም። ምክንያቱም እነሱ ሰው ሊገዙ ይችላሉ፣ ሰው ሊገዙ ይችላሉ። ቅድም እንዳልኩ አላቸው ከኢትዮጵያ ሕዝብ የተዘረፈ በጣም በርካታ ገንዘብ ስላላቸው የውጭ ምንዛሬ መጥረት የለባቸውም። እነሱ በውጭ ሀገራት በጣም በርካታ አካውንቶችም አሏቸው ስለሚባል ገንዘብም ስላላቸው ቅድም እንዳልኩትም የተለያዩ ተቋማት ጋር አብረው እየሰሩ ስላሉ ችግር የለባቸው ማለት ነው። ስለዚህ ተከፋዮችን ወይም ደግሞ በርቀት ሆነው ከኢትዮጵያ ውጭ ሆነው ጭምር ኢትዮጵያ ላጠቁ የሚችሉ ቡድኖችን አቋቁሞ እነዚያ ያቋቋሟቸው ቡድኖችን በቀጣይነት እንዲሰሩ ሊያደርጉ ስለሚችሉ የሳይበር ምህዳርን ተጠቅሞ የሚደረገው የሐሰተኛ ወሬ የሐሰተኛ መረጃ ስርጭት ቆሟል እንል አንችልም። እኛም እንደ ኤጀንሲ እንደ ሀገር ማንኛውም ኃላፊነት የሚሰማው ዜጋ ሁሉ አሁንም ጥንቃቄ እያደረገ መሄድ ይኖርበታል ብዬ አስባለሁ። ጥንቃቄ ማድረግ ይጠበቅብናል። በቅርቡ የጁንታው ቀሪ የዲጂታል ሳይበር ርዝራዦች ዳግም ሊያንሰራሩ ይችላሉ፣ ነገር ግን የኢትዮጵያ ሕዝብና ዓለም አቀፉ ማህበረሰብ እውነታውን ስላወቀ አይሳካላቸው። ከዚህ ጋር ግን ተያይዞ አስፈላጊ የሆኑ መሰረተ ልማቶች ኢንተርኔትና ሌላ የስልክ የተለያዩ አገልግሎቶች ሲኖሩ ሲመጡ እነዚህ የማህበራዊ ሚዲያ ትስስር ገጾች ጭምር አክቲቭ መሆን ሲጀምሩ እና ወደዛ ሲመጡ መስራት ሲጀምሩ ይሄ የጁንታው ቡድን ርዝራጆች እንደገና አሁንም ለመዋጋት እንደገና አሁንም ሐሰተኛ መረጃዎችን ለማሰራጨት ይሞክራሉ። ሊሞክሩ ይችላሉ፣ ግን እንደ በፊቱ አይሳካላቸውም። አሁን ውሸት ሲያሰራጩ እንደነበሩ እውነተኛ እንዳልሆኑ ለትክክለኛ ዓላማ እንዳልቆሙ ለትግራይ ሕዝብ እንዳልቆሙ ለኢትዮጵያዊነት እንዳልቆሙ እነዚህ ጥቂት የጁንታ ቡድን አባላት ግልጽ ሆኖላቸዋል ማለት ትግራይ ሕዝብም የኢትዮጵያ ሕዝብም ዓለም አቀፉ ማህበረሰብም ግልጽ ሆኖላቸዋል ማለት ነው። ስለዚህ ማህበረሰቡ አስፈላጊውን ጥንቃቄ ማድረግ ይገባዋል ማለት ነው። ዶክተር ሹመቴ እንደሚገልጹት ከማይታወቁ አካውንቶችና ከሚተላለፉ ሐሰተኛ መረጃዎች ህብረተሰቡ ራሱን ሊጠብቅ ይገባል። በአብዛኛው ትክክለኛ የማይታወቁ አድራሻ ያላቸው የማይታወቁ አካውንቶች ስም የሌላቸው በግልጽ እውነት የያዘ ሰው ፊት ለፊት ነው የሚወጣው እንጂ አይደበቅም። እነዚህ የማህበራዊ ትስስር ገጾች የሚጠቅሙት ነው ለመደበቂያ ስለሚያመቹ ማለት ነው። ውሸተኞች ደግሞ የጨለማ ልጆች ደግሞ ምን ጊዜ የሚያደርጉት ምንድነው? ይደበቃሉ ማለት ነው። ጨለማ ውስጥ ተደብቀው ነው የሚያዋጉህ ሐሰተኛ መረጃዎቻቸውን የሚያሰራጩት ማለት ነው። ስለዚህ እነዚህ ትክክለኛ ማንነት የሌላቸው እና ጽንፍ የወጣ ብሔርተኛ፣ ጽንፍ የወጣ የፖለቲካ አስተሳሰብ፣ ጽንፍ የወጣ የማንነት መገለጫ ያላቸው ካላቸው አካውንቶች የሚሰራጩ ከማይታወቁ አካውንቶች የሚሰራጩ የመልእክቶች ጭምር በጥንቃቄ እንዲያይ ሁሉንም እውነት ነው ብሎ እንዳይቀበል ማህበረሰቡ በዚህ ላይ ጥንቃቄ ሊያደርግ ይገባል ማለት ነው። መንግስት በህግ የሚፈልጋቸው ግለሰቦች እንዳሉ ሆነው ሌሎች የጁንታው ሳይበር ቡድን አባላት ካለፈው ድርጊታቸው ተቆጥበው ህዝብና መንግስት የሰጣቸውን እድል በመጠቀም በመልካም ስራ የበደሉትን ህዝብ ሊክሱ ይገባል። እነዚህ ግን የሐሰተኛ መረጃ የሚያሰራጩ ተከፋዮች አሁን እንደዛ አይነቱ ጊዜ ረፍዶበታል። በአንድ ወቅት እነዚህን ዘዴዎች በመጠቀም ሲከፈላቸው ነበር፣ የተለያየ ነገር ሲያገኙ ነበር። እናገኘዋለን ብለው በቀቢጸ ተስፋ ያሰቡትን ነገር ሳያገኙ ቀርተዋል ማለት ነው። አሁን ግን ለሀገራቸው ልማት፣ ለሀገራቸው ገጽታ ግንባታ፣
ያቆሸሽዋትን አገራቸውን ያቆሸሽቱን ክልላቸውን የሚገነቡበት አጋጣሚ ተጠቅመው ወደ ኡነተኛ ትግራዋይነት ወደ ኡነተኛ ኢትዮጵያዊነት ወደ ኡነተኛ ተቆርቋሪነት የፖለቲካ መዳሩን ዲሰፋ ሰዎች እንዲከባበሩ ሙስና መዝረፍ የመልካም አስተዳደር እጦት እንዲቀር ለማድረግ ይሄ ሌላ ቻፕተር የተከፈተላቸው መሆኑን በዚህ አጋጣሚ መንገር ፈልጋለሁ። ሌላ እድል ተሰጥቷቸዋል። የኢትዮጵያ ህዝብና መንግስት ሌላ እድል ሰጥቷቸዋል ማለት ነው። ስለዚህ በእጃቸው ያሉ ማናቸውንም የኮሙኒኬሽን ሳይበር መዳር ሊሆን ይችላል ወይም ሌሎች የመገናኛ አገልግሎቶችን ጭምር ተጠቅመው የሚያስራጫቸው መረጃዎች በእውነት ላይ የተመሰረቱ ሆነው የካዷትን ሀገራቸውን የካዱትን እውነት ለመካስ ጥሩ አጋጣሚ ሲሆን ስለሚሆንላቸው ለነርሱም ይሄንን አጋጣሚ ይሄንን ጥሩ አጋጣሚ ይሄን ዳግመኛ ዞሮ የመጣ ምናልባትም ሌላ ጊዜ ሊገኝ የማይችል ይሄንን መልካም አጋጣሚ አሁን እንዲጠቀሙበት ሀገራቸው እንዲገነቡ እንዲጠቀሙበት ክልላቸው በደንብ እንዲለማ እንዲጠቀሙበት ከዚህ በፊት ሲነገር የነበረ የውሸት የበሬ ወለደ ፖለቲካ ይዞን ይዞን የት እንደወረደና የት ላይ እንደጣለን ይሄን ታሳቢ አድርገው በዚህ አጋጣሚ ይሄን ጥሩ ድል ይጠቀሙበት ጥሩ ነው የሚል ሐሳብ አለኝ። አጠቃላይ ማህበረሰቡ ግን ከዚህ በኋላ የሚሰራጩ ብሔር ተኮር በሬ ወለደ ፖለቲካ ትርክቶችን ጭምር በጥንቃቄ በማየት አሁን በብዙ መንገድ ወደ ኋላ ይቀርንበት ጊዜ ስለሆነ የማህበራዊ ሚዲያ ተስር ገጾቻችንም ጭምር እውነትን ለማስተጋባት እውነተኛ የፌደራሊዝም እውነተኛ የፖለቲካ ስርዓት በአገራችን እንዲመጣ በየር በየረሰቦች በኩልነት እንዲኖሩ እንድንከባበር የሚያንጸን ጭምር መልእክቶችና መረጃዎች እንዲተላለፉ ለማድረግ ሁሉም የራሱን ጥረት ማድረግ ይኖርበታል። ማህበረሰቡም ከዚህ አኳያ ጥንቃቄ ማድረግ ይጠበቅበታል። እንደበፊቱ በበሬ ወለደ ትርክት እየተሳሳተ አላስፈላጊ እርምጃዎችን ወይም አላስፈላጊ ሳቢዎችን መያዝ የለበትም ብላለሁኝ። እንግዲህ ይሄንን ካደረግን ቀጣይቱ ሀገራችን በአግባቡ በልጆቿ የምትገነባና ትልቅ ተስፋ ያላት ሀገር ትሆናለች ብዬ አስባለሁ።